ሻሎም ቅዱሳን እንደምናችሁ እንኳን ለገና በዓል አደረሳችሁ። ዛሬ ገና በዓል ያከበረን ሳለ አንድ ነገር ቻሌንጅ ላድርጋችሁ ፈልጋለሁ። ኢየሱስ ለመወለድ የመረጠበት ስፍራ ግርግም ይባላል። ብዙ ስፍራዎች አሉ መወለድ የሚችልበት ስፍራዎች አሉ። ከነዚህ ሁሉ ውስጥ ግን ግርግምን መረጠ። ግርግም እንግዲህ በአጠቃላይ በምናይበት ጊዜ ደስ የሚል ስፍራ አይደለም። የግርግሙ ሴታፕ፣ ግርግም ውስጥ ያለው ሽታ ወይም ደግሞ ግርግም ውስጥ ያለው ነገር ሰም ቬሪ አትራክቲቭ አትራክቲቭ ባልሆነበት ሁኔታ ውስጥ ኢየሱስ ለመግባት በማያምረው ነገር ውስጥ ኢየሱስ ለመግባት ወሰነ። በዛ ተወለደ። እናቱም ደግሞ በጨርቅ ጠቅልላ አስቀመጠችው። ታዲያ ዛሬም ገና ስናከብር አንድ ነገር ቻሌንጅ ላደርጋችሁ ፈልጋለሁ። በማንኛውም የህይወታችሁ በማያምረው የህይወታችሁ ክፍል ውስጥ ኢየሱስ ሊገባ ይፈልጋል። በማንኛውም ደስ በማይለው የህይወታችሁ ክፍል ውስጥ የተለያየ ሽታ ያለበት፣ የተለያየ ተስፋ መቁረጥ ባለበት፣ የተለያየ ግራ መጋባት ባለበት፣ የተለያየ ጥያቄ ባለበት፣ የተለያየ ቀውስ ክራይሲስ ባለበት የህይወታችሁ ክፍል ላይ ዛሬም ኢየሱስ ሊገባ ይፈልጋል። ኢየሱስ በገባበት ግርግም ውስጥ እረኞች መጡ። ኢየሱስ በገባበት ግርግም ለመጀመሪያ ጊዜ የቱሪስት ራሱ በዚህ ሀገር ቋንቋ የቱሪስት አትራክሽን ሆነ። ብዙ ሰዎች ወደዛ መሄድ ፈለጉ። ሄደውም ደግሞ እንደዚህ አሉ፣ የሰማነውን መላእክቶቹ የነገሩንን ያንኑ በአይናችን አየናሉ። ዛሬ ህይወታችሁ ኢየሱስ ሲገባበት፣ በማያምረው ህይወታችሁ ሲገባበት፣ በእርግጥ ለሰዎች የሚነገር ተአምር መሆን ይጀምራል። ስለዚህ የእግዚአብሔር ሰዎች I want to encourage you. ዛሬ መጽሐፍ ቅዱስ እንደሚናገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ደግሞ ምን አደርጋለሁ? እገባለሁ ይላል። ገብቶ ቤትህን ያሳምረዋል። ገብቶ በጥያቄ መሀል መልስ መሆን ይችላል። ገብቶ በግራ መጋባት መሀል እረፍት መሆን ይችላል። ገብቶ ተስፋ በቆረጥክበት ነገር መሀል ተስፋ መሆን ይጀምራል። ስለዚህ ወዳጅ ኢቨን በተጨነቅበት ኢቨን ባለበት ምናልባት ስጋሽ ሲባ ታሞ ሊሆን ይችላል። ኢየሱስ ሲገባ መፍት ይሆናል፣ ሰላም ይሆናል። ስለዚህ እግዚአብሔር ሰዎች ገናን እያከበራችሁ እያለ የእናንተ ግርግም ምንድን ነው? ዛሬ ኢየሱስ እንዲገባ የምትፈልጉበት ግርግም ምንድን ነው? በዛ ውስጥ ኢየሱስ ሊገባ ይፈልጋል። አያፍርበትም፣ ግርግማችሁን አያፍርበትም። ግን አንድ ነገር ነው ከእናንተ የሚጠብቀው። መጽሐፉ እንደሚናገር እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም ደግሞ ምን አደርጋችኋለሁ? አሳርፋችኋለሁ ይላል። አያችሁ፣ ግርግማችሁን እንደ ሸክም ቁጠሩት። ያላችሁትን የህይወት ሁኔታ ደስ የማይለውን ነገር ሸክማችሁ ነው። ሸክማችሁን ይዛችሁ ወደ ኢየሱስ ስትመጡ በእርግጥ ያሳርፋችኋል። ገና ይሄ ነው። ገናን ስናክብር ሸክማችንን ወደ ኢየሱስ እያቀረብን ህይወታችንን ለጌታ እያስገዛን ያ ግራ ያጋባንን ለብዙ ዓመት በቤት ውስጥ ሆነን በጌታ ቤት ውስጥ ሆነን ግን በጥያቄ ላለንበት ነገር ዛሬ ኢየሱስ መልስ ይሆናችኋል። ቤቱን ያሳምራል። ሀቪ ማጅን አይታችኋል፣ አስባችኋል። ያ ግርግም ከዚህ በፊት ብዙ እረኞች ምልክት አይተን መላእክት ሰምተን መጣንበት አላል። ኢየሱስ ግን ሲወለድበት የሆኑ እረኞች የሀገር ውስጥ እረኞች የሆነ ቦታ ተሰብስበው ያሉ መልካም የምስራችን ሰምተናል ወደዚህ ቤት እያሉ እየተመሩ የመጡ አያቸው። በእናንተ ህይወትም ዛሬ ገና እያከበራችሁ ህይወታችሁን ለጌታ ስታስገዙ ያልተገዛውን ያለ የህይወታችሁን ክፍል ለጌታ መስጠት ስጀምሩ ለኢየሱስ ሰረንደር ማድረግ ስጀምሩ የማያምረውን የህይወታችሁን ክፍል ለእሱ ይኸውልህ ማለት ስጀምሩ በእርግጥ ቤታችሁ የተአምራት፣ ቤታችሁ የውበት፣ ህይወታችሁ የመታደስ፣ ህይወታችሁ የመለወጥ ይሆናል። ምርጫው የኔና የእናንተ ነው። ኢየሱስ እንዲገባ ትመርጣለህ? ዛሬ ገናን እያከበርክ ኢየሱስ በእርግጥ ያንን የህይወት ክፍል ዛሬም በዛ የህይወት ክፍል ላይ ገዢ እንዲሆን ትፈልጋል? ገና ዛሬ እያከበር ገና ህይወት ይሆንብን። ገና ኢየሱስ ነው በግርግም የተወለደው ህፃኑ የዓለም መድኃኒት የሆነው። ጌታ ይባርካችሁ። ኢየሱስ ይወዳችኋል።